ጠላቶቻችንም ተወረረ። አገራችንም ብራዎቻችንም ጋራዎቻችንም ከትምርቱ አልተጠቀምንም። እንደውም ልባችን ደረቀ፣ ሁኔታችን ከፋ፣ ጠላታችንም በረታ። በእኛ ውስጥ የቀሩት ቅሪቶችን ለመጨረስ መሳሪያ አላገኙም። እኛን የሚያጠፉበት ከመጠጥና ከሙዚቃ የበለጠ በእኛ ላይም ሹሙብን። የዲናርና የድርሃም ባሮች፣ የስክሪንና የቻናል ባለቤቶች በአላ ይሆንብኝ። ማኅበራዊ መገናኛዎቻችን ሙዚቃና ዜማ መገላለጥ ወደ ጥሜት የሚደረግ ጥሪ ትልቅ ምስክር ነው። የዚህ መገናኛ ወራዳነት ከሃዲነቱም የጠላት ትልቁ ቅጥረኛም እንደሆነ ያውና የከሃዲው መገናኛ ውጤቶች በየቦታው እየተገለጸልን ነው። ይኸው ትውልዶችን አፈሩልን። ከእስልምናቸው ስማቸውን እንጂ ማናውቅ፣ ቅርጻቸውማ ሁኔታቸው ተከትለዋል፣ ከካፊሮች ተመሳስለዋል። ትውልዶችን አፈሩልን። ቁርአንና መስጂድን ያገለሉ ጨፋሪዎችና ደናሾች እግር ስር የሚሰግዱ ትውልዶችን አፈሩልን። ምሽጎችን በዳንስ ቤት የለወጡ፣ ጠመንጃዎችን በተሞሉ የመጠጥ ብርጭቆች የለወጡ ትውልዶችን አፈሩልን። በለስላሳ ንክኪዎች የሚኖሩ በለዘብተኛና በጫዊ ሙዚቃዎች የሚኖሩ ለአካዳሚ ስታርም የዚህ የሙዚቃ የዜማ ትውልድ ፍሬ እንጂ ሌላ አይደለም። ምን ትጠብቃላችሁ ከዚህ የሙዚቃና የዜማ ትውልድ፣ የአካዳሚ ስታር ትውልድ? በእርግጥ ከዚህ ትውልድ የአቅሳን ነጻ መውጣት ታስባላችሁ? ወይም ጎላን እንዲያስመልስ? ወይም ዘማቾችን ከኢራቅ እንዲያባር? በፍጹም። እነዚህ የጠላቶች መሻገሪያ ቻናል ይሆናሉ፣ በእጃቻቸው መጫወቻ ባህሪያ ይሆናሉ። ልጓማቸውን ይዞ የሚጎታቸው ይናፍቃሉ። ምንም አይነት ጉዳይ አይረዱም፣ ምንም አይነት መብትን አይጠብቁም። ግብዝነትን የማይከለክሉም፣ ክብርና ሞገስን የማይጠብቁም። እንደዚህ አይነቶቹ ለጠላት አሳልፎ ይሰጣሉ የመጨረሻዎቹን ምሽግ ቁልፎች ከኢስላም ምሽጎች ውስጥ። ከነሱ ጋርም ይደንሳሉ በክራርና በዜማ፣ እንዲሁም ከነሱ ጋር ይሽቀዳደማሉ በመጠጥና ከነሱ ጋር ቁማር ይጫወታሉ። አዎ እዚህ ሙናፊቆች አሉ፣ ቅጥረኞች፣ ወራዶች፣ ጨፋሪዎች። ነገር ግን አንጠራጠርም በሚሊዮን የሚቆጠሩ ደጋፊዎች እንዳሏቸው ተከታታዮቻቸው ብዛታቸውን አላህ እንጂ ማንም አያውቀውም። አላህ ሆይ ህብረተሰባችን እዚህ ደረሰ። በግብዝነት ደረጃ መሳሳሞች እስከሚቀርቡ ድረስ ዳንሶች፣ መተቃቀፍ፣ መሳሳል እንዲሁም ከዛ የበለጠ ዓለም በሚያየውና በሚሰማበት በቀጥታ የአየር ስርጭት ላይ አላህ ሆይ የት አሉ መርሆቻችን? እውነት ግን እናውቃለን፣ እንገነዘባለን በዙሪያችን የሚሆነውን? እስልምና በልባችን ውስጥ ከጠፋ የት አለ ጥንታዊ አረባዊ ኩራታችን? እዚህ ደረጃ ደረሰ ወንዱ ሴት እስኪሆን ድረስ? ዋ በዲኔ ላይ ቁጭቴ፣ ዋ በወንድነቴ ላይ ቁጭቴ። በታላቁ አላህ ምላለው፣ የትኛውም ህብረተሰብ በእንዲህ አይነት ላይ ካደገ ኸይር አይጠበቅበትም፣ መኖርም አይገባውም። ለአንድም ቀን አይከጀልም ሊቀና ወይም ለኢስላም ሊደነግጥ። በዚህም አይሁዶች ይሆናሉ የመስቀል አምላኪዎች፣ ቅጥረኞቻቸውም ህብረተሰባችንን በማታለል ተሳክቶላቸዋል። ማንነታቸውን በመግፈፍ ዲን የለ፣ ክብር የለ፣ ጥቂት እንኳን ሞገስ የለ። እነሱ ጨዋነትን ይቀዳሉ፣ አይናፋርነትን ጥብቅነትን ያርዳሉ። ዕለታዊ ትዕይንት የሚሰማና የሚታይ ወራዳ እይታዎች የወደቁና የገሙ ይመለከቱታል። ሁሉም ወጣቶቻችንና ሴት ልጆቻችን ነፍሳቸው ውስጥ እንዲዘራ አስቀያሚና የውድቀት የውርደት ምስል በመደጋገምና በማዘውተር ወራዳነት ህይወታችን ውስጥ የተለመደ ነገር ይሆናል። ክብርና ህይወታችን ውስጥ ኋላቀርነት፣ አይናፋርነትም ኋላቀርነት ይሆናል። የውስጥ ቋጠሮነት ጥብቅነትና ንጽህና፣ ኋላቀርነት ፋራነት ሞኝነት ይሆናል። እንደዛም ሆኖ ድርድር እናቀርብላችኋለን። ምናልባት እንዲወዱን ግን ይወዱናል? እኔ እላችኋለሁ መቼ ነው የሚወዱን? አይወዱንም።
ብልግናና ወራዳነት በኢየሱስ ካልገባ ድረስ አይወዱንም። ዚናስ ከመፈጸም ድረስ በየመንገዱ በየፓርኩ እንዲሁም በመስጂድ አጥሮች ውስጥ والله አይወዱንም። አባት ለልጁስ ከመላክ ድረስ ከጓደኛሽ ጋር እንዳትዘገይ ደሞ ተጠንቀቂ እፍረትና ውርደት እንዳታመጭብን ታውቃላችሁ። መች እንደሚወዱን ይወዱናል። ሙስሊሞች ሁሉም ወደ አይሁድና ነሳራነት ኩፋር ሲቀየሩ ድረስ እንደዛም ሆኖ የሚወዱን አይመስልኝም። እንደዛም ሆኖ የሚወዱን አይመስልኝም።